የቻናሌ ተከታታዮች ዛሬም በሌላ ቪዲዮ ካች ብያለሁ። እንግዲህ ዛሬ መጣሁበት ቪዲዮ ደግሞ እነግራችኋለሁ ደግሞ ማሳያችኋለሁ ማለት ነው። እንግዲህ በጣም አሪፍ ቪዲዮ ነው ብዬ ነው ያሰብኩት ማለት ነው። እኔ አሁን ያለሁት እንግዲህ መቀሌ ዩኒቨርሲቲ ነው። መቀሌ ዩኒቨርሲቲ ግቢውን ምን አይነት ግቢ ነው ምናምን የሚለው ሙሉውን ግቢውን በቀርጬ ላሳያችሁ ፈለኩኝ ማለት ነው። ፈልጌያለሁ ደግሞም አደርገዋለሁ ብቻ መቀሌ ዩኒቨርሲቲ የኛ ግቢ ነው። ያው መቀሌ ዩኒቨርሲቲ ማለት ደግሞ አንጋፋ ዩኒቨርሲቲ ነው። ከዚህም እስከ አጥራርኮች ዩኒቨርሲቲ ማስመደባል። ያው እንግዲህ እሱ ነው ላሳያችሁ ያሰብኩት። ያለሁት ሜይን ካምፓስ ወይም አዲ ሳይሆን ደግሞ መቀሌ ከተማ ላይ የሚገኘው አዲ ሀቂ ካምፓስ ይባላል። እንደው ምን ይላል መሰለህ አዲ ካምፓስ ይባላል። ኮሌጅ ነው እሱን እንግዲህ ዞር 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 እያልን እናየዋለን ማለትም እንግዲህ እዚህ ውስጥ ነው ለአንድ ለሁለት ወር ያክል እዚህ ነው ያለሁት። ብቻ እስከ ቪዲዮ መጨረሻ አሪፍ ቪዲዮ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ለዚህ ቻናል ደግሞ አዲስ ሲሆናችሁ ሰብስክራይብ ታደርጉታላችሁ። ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። አዳዲስ ቪዲዮች ሲሰሩ ቶሎ ቶሎ ሊደርሳችሁ ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ የነዚህ ሚስጥር ደግሞ ምን እንደሆነ ብቻ አይገባኝም። እዚህ ጋር ተማሪዎች አሉ መሰለኝ፣ እዚህ ጋር ተመርቀው ነው ብቻ እንዴት እንደሆነ አላውቅም። የሚሞቹ ተማሪዎች ሁለት ተማሪዎች አሉ ብቻ እንደዚህ እንሆናለን። በኢንሻላ ለወደፊት በተመርቀ እንደዚህ እንሆናለን። አሁን ብቻ አብራችሁ ነው የምትመለከቱት ደግሞ ፍስሀ ህንፃ ይባላል። በጣም የሚገርም ህንፃ ነው። ያው ውስጡ ማኔጅመንት እና አካውንቲንግ ምናምን ተማሪዎች ናቸው የሚማሩበት። በጣም የሚገርም ህንፃ ነው። ለምን በፍስሀ እንደተሰየመ አላውቅም። የእሱን መንታ አለ ደግሞ እዛ ካሳሁን የሚባል የሚገራረም ህንፃ ናቸው። ውስጡ ደግሞ እስኪ ለማሳየት ሞክራሉ። አምራችሁ ያው እንግዲህ የሚገርም ህንፃ ነው። ካሳሁን ህንፃ ማለት ይህን ይመስላል። ያው ይታያቸዋል። ያው ሰዓት አልፎ ስለሆነ ነው ሁሉም ተማሪዎችም ሌክቸሮቹም የሉ ማለት ነው። እና የሚገርም ህንፃ ነው ይሄ ህንፃ። እዚህ ውስጥ ተማርክ ማለት ትላለህ። ሌላ ዩኒቨርሲቲ ምናምን ብዬ መዋሸት አልፈልግም። በቃ እዚህ ላይ ላቆሙ። ብቻ የሚገርም ህንፃ ነው። ቸው እየተመለከታችሁት ነው። የማሳያችሁ ልግለጽላችሁ ባልና ሚስቶች ናቸው። እዚች ቦታ ላይ ብዙ ጊዜ ማለት ባልና ሚስት ማለት እንዴት ልበላችሁ፣ ጥንዶች ማለት ነው፣ ያው ፍቅረኛሞች እንደማለት ነው። አብዛኛውን ጊዜ እነሱ ናቸው እዚች ስፓት ላይ ደቅ ብለው ላይፋቸውን የሚቀጩት። ያው እኔን አይመለከተኝም ትላለ። ብቻ ቦታውን ፏርግ ያሳያቸዋል። በጣም የሚመች ቦታ ነው። ምሽት ላይ በጣም ጎንና ጎን ላይ አምፖል አላቸው። እሷን እስኪ አብረን እንመለከታት። በጣም ታምራለች። እንቀጥል።
ይችላል ኢንተርናሽናል ስታዲየም ነው ማለት ይችላልላችሁ የተለያየ ውድድሮች ተደርጎ በአፍሪካ ዩኒቨርሲቲ ውድድር ነው የተደረገው ስታዲየም ነው እሱን አሳያችኋለሁ ቻናላችሁ በሌላ ደግሞ አዝናኝ አስተማሪ ቪዲዮ እስከምንመጣ ደህና ነው።